እሺ ማረከ ፉን ጊሮ ጊፍቶ ድርቶ ተወዳ ነብይ ዩቲዩብ ለከም ነገ ከሰኔ ነገ ኮቲ ገና ንረብ ያገም ራስካ ጫለ ያዳ ጉጂ እቹና ኩታ ለመፋሳ ቀበጠ ሲኒ ፈጅራ እና ወርቃ ነፋና ታስ ምን ጌዳረካ ጥሙሬ ጅራ ሰነና አቁመ ከለቻ አርግተን እቹላ ጥሙራ ምን ጌዳ እቹላ አየ ሲኒ ሙሉ ለትወሩ ተረበዘን ጥቀበንቴ አላከና ነው ጌዳ ጥሙሬ እቹላ ከተና ኩንካሙ ሊቲ ደሙ ሲኒ ጌዳ ስነተ ሜጅራ አከሚን ካን ወኖ ሳይ ፉን ወጣኔ ደተማ ተንተቆይ ነው ወሊላን እረት ድራ ይቹደ ድራ ከተደቻስ ነው አንይ ቀጥ ተብሶ ወነቹደ እከ ከተደቻስ ነው ቡድ ሰላትን ግዶ ፈደ ኬሪ አለከና ሰላት ግዶ ፈ ጠለይ ሰሃነ የለሰሰ ጁለ ጠለይ ከነ የለ ኬሪና ከምበስነ አለከና ሰላት ደራ ከዚህ ጋር እንደረጃ ቢፈረና ቪዲዮ ኤረር እንደታ ነገ ባው መስኒ ወጭ ታየቱ ላሉ ዳፍ ቪዲዮ ኤረር እና መደበር ማርኬት እንደተከነ ድሬየ ሰከነ ካገመ ቀረት ተከን ድሩላለ ስትን ድሬቹ ስትን ድሬቹ ደግሞ ሀለከና ጀችደ እመሙ ከገና ለመትመታ ለመሱ ደግሞ ተኮስ ብላ ተኮስ ብላ ነችደ ከነጋ ለከና እንደተማ ከነ ጥሙሬ ጅራ ሆነ ቦታ ጥሙሬ ሳቲ ከነ ጀቹዳ ከነ ጥሙሬ ጅራ ከሙል እትደተነ ከአዳት ፊ ከነ ሞርመት እትደተነ ፈይ ነገናታ ቪዲዮ ብራተ ነገ ወለት ደብኑ ተከ ሞርማት ፊ ከነ ዳት ፈይ ሰሞ ከወሊኑ ጀነቹዳ ነገናታ